ታናሽዋ ብሪታንያ ወይንም ግሬት ብሪቴን ፍተመጽት ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን በዚህ ጽሑፍ ላይ በርካታ ስንወዛገበባችሁ የነበሩ የቤት ስራዎች ቁልጭ ብለው ይፍታታሉ ይተነተናሉ በቅርቡ ከኢትዮጵያ የተባረረው ጋዜጠኛ ዊሊያም ዳቪንሰን ከኤልያስ መሰረት ጋር ጥብቅ ግንኙነት እንዳለው ተፈልጎ ተገኝቷል ዲደብሊው ቢቢሲ እና ሌሎችም ለምጁን ታውን እሽኮኮ ለማለት ፈለጉ በነዚህ ጋዜጠኞች መካከል የጌታቸው ረዳ ድምጽ ከፍ ብሎ ይሰማል እንዴት ዋጋ የለገሰ እንዲህ ተንትኖታል ጽፉ መሃል ላይ ጥሩ ጥሩ መረጃዎች ታገኛላችሁ ብለን ስላሰብን ወደናንተ እያደረስን ነው ጽፉን የጻፈው ዋጋ የለገሰ ሲሆን ጽፉን እንደወረደ ቴድሮስ ይፋ እንዲህ አቀርበዋለሁ ታናሽዋ ብሪታንያ ወይንም ግሬት ብሪቴን አብራችሁን ቆዩ ሰውየው የጋበዟቸው ምሳ ድንቅ ነበር ተጋባዦቹ ምሳውን ያጣጣሙ የመጡበትን ምክንያት አስረዱ ምላሹ ግን እጅግ አስደንጋጭ ሆነባቸው በታላቂቱ ሀገር የፓርላማ መዝናኛ ክበብ ውስጥ ከአንድ ከፍተኛ ተጽኖ አሳዳሪ ከሆኑ አባል አንደበት እንዲህ የሚለው መርዶ ተሰማ የኢትዮጵያውያን አንድ አገርነት አልደገፍንም ለሄሪቴጅ ፋውንዴሽንም እንዲያግዛችሁ አልነገርንላችሁም ኢትዮጵያ አንድ ነገር መስላ ብትቆም ስለ ኃይለ ሥላሴ ጫና እንጂ እንዲሁ መቆም አትችልም መርዶ ሰሚዎቹ የኢዲዮ መስራቾች ናቸው ለአዲሱና በትጥቅ ትግል ደርግን ለመጣል ለሸፈተው ድርጅታቸው ባለም አቀፍ ደረጃ እውቅና ለማስገኘት የቅስቀሳ ስራ ላይ ነበሩ የሚገርመው ይላሉ ለኡራስ መንገሻ የትውልድ አደራ በተሰኘው መጻፋቸው የሚገርመው ሰውዬ እንግሊዝ ብሪታንያ የተባለችው እንዲያውም ከኛ ለየት ባለ መልኩ ስኮትላንድና የሰሜን አይርላንድ በአንድነት አስተባብራ በዲሞክራሲ እኩልነት መኖሯን ለጊዜው መርሳታቸው ነው ለእኔ እቺ ግማሽ ክፍለ ዘመን ሊሞላት የደረሰች አጭር ታሪክ ከአሁን የሚበልጥ አዲስነት ይስተዋልባታል ለዛሬም ምንትያው ተመስለኛለች የፓርላማ ባሉን ሰውዬ ንግግር ዛሬ በቀይ ባህር ዳርቻ ላይ በእግሬ ፖለቲካ ግብግብ ውስጥ በገቢር አይዋለው ስማቸው ያልተጠቀሰው ሰውዬ ይኑሩ ይሞቱ አላውቅም የሳቸው አይነቶች ግን አምሮባቸው አሉ ማርቲን ፕላውቶች አሌክስ ዳውሎች ይባላሉ ሰውየው ዛሬ አቋማቸውን ይቀይሩ አይቀይሩ አላውቅም ያኔው ሐሳባቸው ግን ከሐሳብነት ገዝፎ ለሀገርነት በክቷል ሰሞኑን በሚዲያዎቻቸው በኩል የተረኩልንም እሱን ነው የዚህ መጣጥፍ ማጠንጠኛይም ሰሞንኛው የሚዲያ ፖለቲካ ነው የቺ ጉደኛ ሀገር የሚዲያ ጦርና ጋሻዋን ለህዋት መዳኛ ለመሰዋት ያልፈነቀለችው አለት የለም የተፋለጠችበት መጠንም ያስገርማል እንግሊዝ ለተራ ሴራዋ ስትል አመጣ የወለደችውን አሳፋሪ የዱርዬ ስብስብ ለማዳን ስትፋለጥ በግርምት እያየው ነው ስልታዊ ድጋፍ ከሚሰጡ ጀምሮ እርቅና ድርድር ይሻላል እስከሚለው ብልጣብልጥ አስተያየታቸው ድረስ የዓለምን ጆሮ ለመግዛት ዋትተዋል ተመልካቾቻችን በዚህ አውድ ከጦርነቱ በፊት መከላከያው መቀሌ እስኪገባና ከዚያ ቀጥሎ የነበረውንና የሚኖረውን ዓለም ሊያስተናግዱ በመከሩበት ቁመናቸው ተመሳስለው ከተገኙት ሚዲያዎች ጀርባ የእንግሊዝ ፍላጎትና ሚና ለመፈተሽ እሞክራለሁ የእምጄ ምድቦች የብሪታንያ ግዙፍ አቅም የሚከተሉት 3 ቡድኖች ውስጥ ማግኘትም ይቻላል የመጀመሪያው Commonwealth Realm ይባላል የእንግሊዝ ንግስት የምታስተዳድራቸው 16 ሉዓላዊ ሀገራት የያዘ ቡድን ነው ከነዚህ ውስጥ አውስትራሊያ ካናዳ ጃማይካ ኒውዚላንድ ዩናይትድ Kingdom ዋና ዋናዎቹ ናቸው ሁለተኛው ደግሞ Commonwealth of Nations ይባላል 54 ሀገራትን ያቀፈ የፖለቲካና የኢኮኖሚ ማህበር ነው ዋናዋ ንግስቲቱ ስትሆን ዋና ጸሐፊው የስኮትላንዷ ልዕልት ፓትሪሺያ ያኒት ናት ሊቀመንበሩ ቦሪስ ጆንሰን ዋና ማረፊያው ለንደን ነው 20% የዓለማችን ገጽ ይሸፍናሉ ታንዛኒያ ጋና
አየርላንድ ማሌዥያ ፓኪስታን ሳውዝ አፍሪካ ኢንዲያ ሲንጋፖር ኡጋንዳ ኬንያ ናይጄሪያ ከአባላቱ ተርታ ይመደባሉ ከቀርሞቹ የብሪቲሽ ግዛቶች እንደራሲዎችና ገባሮች መካከል ወደዚህ ማህበር ካልተቀላቀሉትና በማንኛውም መስክ ለብሪታንያ ድጋፍ በመስጠት ሆነ በበቀል ከመታወቁት ውስጥ ኢጅፕት ኩዌት ባህሬን ኦማር ካታር ይገኙበታል ሶማሊላንድና ሳውዝ ሱዳን ደግሞ አባል እንዲሆኑ በእጩነት የተያዙ ናቸው በተለይ ሁለቱን ጎረቤቶችን አጥብቀ ያዝልኝ ሶስተኛው ምድብ ወደ አሜሪካ ይወስደናል እንግሊዞች ከ400 አመታት በፊት ያዟቸውን የአሜሪካ ግዛቶች ዛሬም በእጃዙር ይቆጣጠራሉ ለንደን ሆነው ብሪቲሽ አሜሪካ በሚለው ግዛታዊ ስልጣን አሜሪካንን መርተዋታል በአብዮት ተባረሩ እንላለን እንጂ ከራሳቸው ጋር ነው ቦታ የተቀያየሩት ያኔ ለንደን ሆነው ይመሩ ነበር ዛሬ ደግሞ አሜሪካውያን ተብለው ከዋሽንግተን ለንደንን ይመራሉ ተመልካቾቻችን ጉዳዩ ላይ ገና አልደረስንም ግዛቶቹ ብሪቲሽ አሜሪካ ከሚለው ስም ይልቅ the 13 colonies በሚለው የበለጠ ይታወቃሉ ኒውዮርክ ኒው ጀርሲ ፔንሲልቬኒያ ሜሪላንድ ቨርጂኒያ ኖርዝ ካሮሊና ሳውዝ ካሮሊና ጆርጂኒያ ወዘተ ይካተቱበታል እንደ አራተኛ ምድብ አይወሰድም የራሷ የእንግሊዝ አገራዊ አወቃቀር ቡድናዊ ይዘት ስላለውና ለዛሬው ጉዳያችን ስለሚመጥን እዚህ ጋር ልትቀሰው ሀገሪቱ የሁለት ትልልቅ ደሴቶች ድምር ናት የአየርላንድና የታላቋ ብሪታንያ አየርላንድ ሪፐብሊክ ኦፍ አየርላንድና ሰሜን አየርላንድ የሚባሉ ሁለት ሀገራትን ይዛለች ግሬት ብሪቴን ደግሞ ኢንግላንድ ዌልስና ስኮትላንድ የተሰኙ ሶስት ሀገራትን ትወክላለች ግሬት ብሪቴን ላይ ሰሜን አየርላንድ ሲጨመርበት ዩናይትድ ኪንግደም ትሆናለች ከሰሜን አየርላንድ በቀር አራቱ በዩናይትድ ኪንግደም ተመሳሳይ ፓስፖርት መጠቀማቸውን አስተውሰን ለዛሬ እያቀያየርን እንተከማቸዋለን ከግሬት ብሪቴን ጋር ያልተስማማ ከሶስቱ ምድቦች ጋር የሚኖረው ግንኙነትም በንቃቄ እንዲይዘው ይሞክራል ጥንቃቄው እዚህ ጋር ነው በሶስቱ ምድቦች ውስጥ ያሉ እንቅስቃሴዎችን ከሞላ ጎደል የምትቆጣጠረባቸው መስመሮች ዛሬም ጠንካራ ናቸው የሚዲያውን ጦርነት የምትፈትሹም በነዚህ ፍሬሞች ውስጥ ነው በሰሞነኛው የኢትዮጵያ ጉዳይና በመሰል ፖለቲካ ቁማሮች ውስጥ የሚዘገቡ ነገሮችን ከማንበቦ በፊት እነዚህን ጥያቄዎች ለመመለስ ይሞክሩ የተከበራችሁ ተመልካቾቻችን የጋዜጠኛ ኤልያስ መሰረትና የዊሊያም ዳቪንሰን ጉዳይ ላይ እየደረስን እንገኛለን እስቲ ይሄን ሞክሩ የጋዜጠኛ ወይንም ተማራማሪው ዜግነት ብሪታንያዊ ነው ወይስ አይደለም ለብሪታንያ ሚዲያዎች ወይንም ተቋማት ነው የሚሰራው ወይስ አይደለም በጊዜያዊነት ሲሆን በቋሚነት የሥራው ቦታው በብሪታንያ ወዳጅ አገሮች ላይ ነው ወይስ አይደለም ይህን መርምሩ በሙያዊ ሆነ በሌሎች አጋርነቶች ከብሪታንያ ጋር ይነካካል ወይስ አይነካካም ትምህርት አሪያም ስልጠና ከብሪታንያ ወስዷል ወይስ አልወሰደም ለአንዱ ጥያቄ አዎ የሚል መልስ ካገኙ ነገርየዋን ነፃ ሚዲያ ከሚለው መዝገብ እንዲሰርዟት ይመከራሉ ሐሳቡን መውሰድም ሆነ ያለ መውሰድ መብቱ የእርሶ ነው የተጻፈው ነገር ውሸት ነው ወይንም ስተት ነው ማለት አይደለም የወገንተኝነት ችግር አለበት ለማለት እንጂ ወገንተኛ በዚህ መስመርት ውስጥ ምን መዘግብበት ዋና ጨዋታ እንዝለቅ የብሪታንያ ድምጾች ቀጥዬ የምዘረዝርላችሁ ህዋሃትን ለመታደግ ቢበዛ 50 ቢያንስ ደግሞ ሁለት ዜናዎችን የሰሩ ናቸው እነ ኤልያስ መሰረት እነ ዊሊያም ዳቪንሰን እዚህ ውስጥ ይገኙበት ይሆን እስቲ እንመልከተው የወጣቱ ፍላነርሰን ጋዜጠኛ ዘ ቻይልስ ዘላለም ዘገባዎች የሚገኙበትን ሚዲያዎች በሁለት እንመድባቸው ይህ ቀንደኛ የህዋት ተላላኪ አይደለምን ዘ ጋርዲያን ዘ ቴሌግራፍ ቻናል ፎር ኒውስ ኦፕን ዲሞክራሲ ሚድል ኢስት የመጀመሪያው አንደኛው ነው ኳርተዝ አፍሪካ ሜል ኢን ዘ ጋርዲያን
अलजीरिया, सीएनएन, वाइस, याहू फाइनेंस, मीडियम, एमएसएन ऑस्ट्रेलिया, द सिग्नल ब्रॉडकास्ट बकुत्र लाई ये तक अम्मतुत बमुलु मग्गन्याचो लंदन कोनो उल्टन्याओ लाई ये तक असुतन गिम्माश मग्गन्याचो लंदन नो उल्ट वन्ना मसराबित उच्चालाचो ለማለ ተፈልጎነው የመጀመሪያው ለንደንና ኒውዮርክ ላይ ነው ቀጥሎ ያለው የደቡብ አፍሪካ ጋዜጣ ቢሆንም የለንደኑ ዘጋርዲያ ሚዲያ ግሩፕ በትልቅ ሼር እየጎረሰው ነው ያልጄዚራ የእንግሊዝኛው አገልግሎት ዶሃን ጨምሮ ለንደን ዋሽንግተንና ማሌዥያ ማሰራጫዎች አሉት CNN የዋርነር ሚዲያው ዋልት ዲዝኒ የቫይስ ባለቤቶች ስድስት ሲሆኑ አንድ ያን ያህል ተጠቃሽ ሼር የለውም ሁለቱን ሼሮች ዋልት ዲዝኒ ራሱ ላይ በሌላኛው ድርጅቱ ኤቲ ኦፍ ቲ ስሚዝዋል ምናልባትም የጭመጣጥፍ ሳንጨርስ ተክለለውት ይሆናል መገኛቸው የመጀመሪያው ማሰራጫው አትላንታ ጆርጂኒያ ቢሆንም ዋና ባለቤት ያው ኒውዮርክ ነው የሁለተኛውም ኒውዮርክና ካናዳ ላይ ይገኛል ያው ፋይናንስ ኒውዮርክም በከተማውና ያው ብራንዶች በሚጠቀልለው ቨርዚ ሚዲያ ሲሆን ሚዲየምም ኒውዮርክ ብሊንክ መገኛው ናት ኤምኤስኤን አውስትራሊያ ደግሞ በዋሽንግተኑ ማይክሮሶፍት ስር ነው የመጨረሻው ከአውስትራሊያ ነው ህውሃትና ጁንታው እዚህ ሁሉ ውስጥ ይገኛሉ እኮ ጋዜጠኛ ኤሊያስ መሰረት ከኒውዮርኩ ኤፒ በተጨማሪ ኤምኤስ ሳውዝ አፍሪካ ኤምኤስኤን ዩኬ ኤምኤስኤን ያሆ ካናዳ ያሆ ሲንጋፖር ኢንዲፔንደንት ዘ ቴሌግራፍ ABC News, Fox News, The Washington Post ላይ እናገኘዋለን ማንን ጋዜጠኛ ኤሊያስ መሰረትን የተመሰረተባቸው የማይክሮሶፍት ናቸው ቀጥሎ ያሉት ቀድም እንደተቀስኩት የቨርጂን ሚዲያ ሲሆኑ ቀጣዮቹ ሁለት ደግሞ የለንደን ናቸው በኢታሊክስ የተጻፉት ባለቤታቸው የዋርነር ሚዲያ ዋልት ዲዝኒ ናቸው ሁለቱ ጋዜጠኞች ለተመሳሳይ ድርጅቶች ለመስራት ትንሽ ነው የሚቀራቸው እቺ የሚዲያ ኦነርሺፕ ነገር የበለጠ እየበረበረን ከሄድን እንኳን ዘኩና ኤሉ የዓለም ግዙፍ የምንላቸው ሚዲያዎች የአሜሪካኑ ብንለው ሸጋ መሰለኝ በስድስት ጌቶች ስር የሚተዳደሩት ናሽናል አሚዩዝመንት ዲዝኒ ታይም ዋርነር ኮምካስት ኒውስ ኮርፕ ሶኒ ይባላሉ እንደ አውሮፓና አቆጣጠር በ2017 ይወጣ ዳታ ነው ስድስቱ አገር ቢሆኑ በጂዲፒ ከዓለም 26ኛ ይሆኑ ነበር ጸዳለ ለማ የአዲስ ስታንዳርድ ባለቤት ናት በተጨማሪም ዋሽንግተን ለሚገኘው ዘ ኒውዮርክ ታይምስ የብሉምበርግ ግማሽ ንብረት ለሆነውና ኒው ጀርሲ ከተማው Real Clear World እንዲሁም ለንደን ከሚገኘው African Arguments ላይ መጽሐፎቿን ማግኘት ይቻላል በአዲስ ስታንዳርድ ላይ የዓለም አቀፉ መረጃዎችን ከThe New York Times ከThe Guardians ከBBC እና ከአልጄዚራ በቀጥታ እንደምትገኝ ትገልጻለች የሶስቱን ለንደናዊ ዘምድና እንዳትረሳብኝ ስፖንሰሯቸውም የኬንያው ሪዞርትና የለንደኑ ኤልዛቤት ግራንት ናቸው የሪፖርተሩ ሳሙኤል ጌታቸው ዘገባዎችም በሚከተሉት ገጾች ላይ ይገኛሉ የተከበራችሁ ተመልካቾቻችን ልብ እያላችሁ ነው ያሁ ዋይፊ ሜንስ ያሁ ሁፍ ፖስት ካናዳ ዘ ግሎብ ኤንድ ዘ ሜን ዘ ናሽናል ኳርተርስ ዘ ጋርዲያን ዘ ኒውዮርክ ታይም ሲኤንኤን በኤምኤስኤን ዘ ዋሽንግተን ፖስት የመጀመሪያዎቹ ሁለት ያሆች የቨርዥን ሚዲያ መሆናቸው አውርተናል የተሰመረባትም የያሁናት ከኢታሊክስ የተጻፉት ካናዳና ዱባይ ይገኛሉ የካናዳው ባለቤቶች ደግሞ የለንደኖቹ ሪውተርስ ባለቤቶች ናቸው የዱባዩም ከነ እስካ ዩኬ ጋር በጆይንት ቬንቸር በሚሰራው አይኤምአይ ሆልዲንግስ ስር ነው ከዱባዩ ይልቅ ለንደን ባለው ቢሮ የሚኮራ ይመስላል የቀሩትን ቀደም ሲል ጠቅሻለሁ ስለ አራቱ ጋዜጠኞቻችን ቀጣሪዎች ስፖንሰሮችም ሆኑ በነጻ ጽሑፎቻቸው ስለሚያስነብቧቸው አካላት ስናወጋ ከለንደን ሊላ የተጠቀሱት ከተሞችና አራት የሚከተሉት ናቸው ከተሞቹ ኒውዮርክ ኒው ጀርሲ ዋሽንግተን ዲሲ እና አትላንታ ጆርጂኒያ ካናዳ ማሌዥያ አውስትራሊያ እና ኬንያ እነዚህ ተመለሰ
የእምዬ ምድብ ውስጥ ፈልግ። ለብሔራዊ ጥቅም ሚኒስትሪ እንመልከት። እነዚህ በሙሉ ብሪታንያን ጋዜጠኞች ናቸው። አይሪሽ ካገኘህበት አጠቃለህ እለፈው። እነ ዲክላን ዋልሽ፣ ሲሞን ማርከስ፣ ዊሊያም ዳቪንሰን፣ ቶም ጋርደን፣ ኮለም ኩዊንን ጃንሰን ብሩክ፣ ሌሎችም በጽሑፉ ላይ ይገኙበታል። በሁለተኛ ረድፍ ላይ እነ ባስቲን ሮይኒል፣ ካራ አና፣ ደስታ ገብረመድን፣ ፍሬድ ኦልጂ፣ ቺዲ አንስላለም፣ ኮዱካሉ አብዲ፣ እስማኤል ስማተር፣ ኒው ክሪስማን፣ ጆፍሪ ዮርክ የመሳሰሉት ይገኙበታል። ለንደን ይኖራል። ምድሪ ባህሪ ዌብሳይት እንዲሁም ሌሎችም ዳሚራ ራህም፣ ቤተልሔም ፈለቀ፣ ዋሲም ኮርኔት፣ ሙርቲ ሙቲጋ፣ ሌሎችም ይገኙበታል። እነዚህ ከሶስቱ የብሪታንያ ምድቦች ውስጥ በዜግነት፣ በትምህርት፣ በኑሮ ምናምን የሚገናኙ እንዲሁም ከለንደን ንክኪ ያላቸው ሚዲያዎችና ድርጅቶች የሚሰሩ በዩኬ ዩኒቨርሲቲዎች የተማሩ ናቸው ኤሊቶቹ። እነዚህ ደግሞ ከብሪታንያና ከእት ዩኒቨርሲቲዎች ውስጥ የማይጠፉ ቢሆንም እንደነ ካራ ያሉት ደግሞ በጋዜጠኞች ላይ የሚታዩ ናቸው ኤሊት በላቸው። እነሱም ነን ይላሉ። የህዋትን ቁጭት ለማሳመር ተቀላጥፏል። ቶቢያስ ሃንግማን፣ አሌክስ ዴዊል፣ ሌሎችም እነ ኒዛር ማኔክ፣ ታይብ ሲዲን፣ ጁዌረ አሊ፣ አውሎ አሎ፣ ማርቲን ፓሎት፣ ዶክተር ጀምስ፣ አሌክሳንድሮ አርዱኒ፣ ኤልሳ ቴልቨር፣ ሌሎችም በእንግሊዝ የሚገኘውን ኦሮሚያ ሰፖርት ግሩፕ መስራች ራሺድ አብኒ። ይህ ኬንያ ድቁ ብሎ ባልተረጋጋ ጭንቄ ስላልተረጋጋው የአፍሪካ ቀንድ የሚተነትን ጨለሌ ነው። ቀጠናውን በመረዳት ከዚህ ሰውዬ ይልቅ የአርጌሳ ግመሎች የተሻለ አቅም አላቸው። ማነህ? እኔን የወረዳ 16ቱን ተንታኝ ትዝብቴን አስጨረሰክ እኮ። የሚቀጥሯቸው ድርጅቶች ግን ሶሻል ሚዲያ ላይ ምናምን ብቅ ብለው አየት አያደርጓቸውም ልበል። እርዳታ ሰጪዎቹ እነዚህ ደግሞ በሰሞነኛው ግርግር መረጃ በማቀበል የተሳተፉ ናቸው። ዓለም አቀፉ የእርዳታ ድርጅቶች በሚለው ምድብ እንሰድራቸው። ውጠራ ትጠላለ። የተባበሩት መንግስታት የስደተኞች ኮሚሽን የቡድን መሪ የስደተኞች ጉዳይ ለህወሓት ግፍ ማለሳለሻ አድርጎት አስገርሞናል። እንግሊዝ እነዚህም ኔትወርኩን ይዘዋለች። ሰራተኞቹና የእህት ኤጀንሲዎቹን ኃላፊዎች የኢትዮጵያ መንግስት በንቃት ቢከታተላቸው የሚያስገርሙ ነገሮች ይገጥሙናል። ከሁለቱ የዩኬ ዩኒቨርሲቲዎች የክብር ዶክትሬት የተቀበሉት ዋና ኮሚሽነር ፊሊፖ ግራንዲ የትግራይ ጉዳይ በጸጥታው ምክር ቤት መታየት አለበት ሲሉን ነበረ። ፓኪስታናዊ የኮሚሽኑ ቃል አቀባይ ባባር ባሎች፣ እንግሊዛዊ የቀንዱን የሐይቆቹ ቀጠና ቃል አቀባይ ዳና ሁንጌስ፣ በኮሚሽኑ የውጭ ጉዳይ ባለሙያ የሆነችው ኡጋንዳዊቷ ካትሪን ሶዚ የዩኬ ተማሪ ናት፣ እነ አግዜል ቢቾሾፕ ጨምሮ በሙሉ በሱዳን የተባበሩት መንግስታት ስታፍ ለማን ጥቅም ምን እየሰራ እንደሆነ ይፈትሽልን። ከዩኤንኤችሲአር ጋር ድርጅት እንዲሁም በፋው፣ ዩኒሴፍ፣ ዩኤንዲፒ፣ ኦኤችሲኤችአር፣ ዩአዲስ አይኮም በምህፃረ ቃሉ በእኛ ሀገርና በተጎረቦቻችን ያሉ ስታፎቻቸው በአንግሎቢስት መነጽር ይታዩልን። ሳጃድ ሙሐመድ ሳጂድ በኢትዮጵያ የዩኤንኦ ቻድ አለቃ የዩኬ ምሩቅ ናቸው። የዩኤንዲፒ አለቃ ማርክ ሎክ ብሪታናዊ ነው። የWHOፍ እንዲሁም ቴዎድሮስ አድሃኖም በዩኒቨርሲቲ ኖቲንጋም ጨምሮ ለህወሓት ትልቅ ስራዎችን ሲሰራ ቆይቷል። የአፍሪካ የWHO ኃላፊ የቦትስዋና ዶክተር ማትሺዶ ሞቲ ትባላለች። በዜግነቷ ላይ ሶስቱንም ዲግሪ ከለንደን ሜዲካል ዩኒቨርሲቲዎች ወስዳለች። የሚዲያ ብራንዶችን እስቲ እንመልከት። እስካሁን ያነሳሳናቸው ጋዜጠኞች፣ አክቲቪስቶችና ተመራማሪዎች ከሞላ ጎደል በሚከተሉት ሚዲያዎች ላይ ነበር ስራዎቻቸውን ያቀረቡት። እስቲ በጥቂቱ ኢንተርናሽናል ክራይሲስ ግሩፕ፣ ሲቲቪ ኒውስ፣ ሆፍ ፖስት፣ ኬሲኤንሲ ቲቪ፣ ፒችበርግ ፖስት ጋዜት፣ ፊአይ ናሽናል ታይምስ፣ ዘ ሚርሲ ኒውስ፣ ኤስሊዩስ ፖስት ዲስፓሽ፣ ሌሎችም እነ ካፒታል ታይምስ፣
All Africa, US News of World Report, The Stars, Malaysia, The Economic Times, Los Angeles Times, Sunday Morning Herald, The Thorns of Stars, NDTV, Lelochem, and New Africa, and the Thrift Blogging Chamro of Journal, Leloch, Lelochem, and the Politicon Chamro, Yigenu Battle, The Economistum, and Nyono, The Atlantic, Hertz, Chicago, Tribute, Christian Cities Monitor, Are, Suntutorto, Suntun Neto, Savium Quan, Yask Amet Achon, Mulut Abiochen, Namidiochen, Mask Amet, Alchalcum, and as used, London, Beskaunu Afetatish Felugo Magnet, Kabad Idelem, Bemijite Ye, Tela, Yala Rafael Lemena, AFP, Ye Emmanuel Macronena, Yetiklai Minister Wodajinetanias Toale, AFP, it's a new, ye Francai Gazoof Media, Ka English Wachubusu, Siagino, Medengat Waikarino, Yen, Yetazabutum, Selemin, Kehawat Wagene, Yemilt Yaki, Yanisalu, Digitu, Bafrika Luna Wakaker, Batukrat Lemer Meregan, English Wachu, Hijaka Dergot Leon and Mitchell, Finchem, Yaginan, Nagarun Dezino, Yafrikan Kasak Asion Kajemere, Gimash Metamet Yalefo, Ye Gazoof Digit, Bamsa Sost Yafrika Garat Yemadergon and Kasakasi, Basra Sost Yamastabara Brioch Yemarwal, Asra Sost to Biroch, Basosquan Coach, Kefafla Chual, Al Grace, Cairo Cabritan, Rabot, Tunis, and Na Tripon, La Arabinya, Tanagariu, Abidjan Dakar, Kenish Has and Libreville, La Francaigna, Johannesburg, Lagos, and Nam, Nairobi Degmo, Langizena Kerbelonut, Yastababralu. ምናልባትም የተከበራችሁ ተመልካቾቻችን አንባብ ላይ ችግር ካለ ከወዲሁ ይቅርታ ለመጠየቅ ወዳለሁ በዚህ ስለይት መሰረት የኔና የእርሶ ዜና የሚያስተባብሩልን ደቡብ አፍሪካ ሌጎስና ናይሮቢ የተቀመጡ ጋዜጠኞች ናቸው ለእንግሊዝኛ ሳይሆን ለእንግሊዝ ማስተባበሪያ ሆኗል AFP የተባለው በዚህ ጨዋታ ነው የመንግስታት እርምጃዎች የኔን የስካውን ትንተና ለውይይት ክፍት አድርገነው የኢትዮጵያ መንግስት በእንግሊዝ ሚዲያዎች ላይ የወሰዳቸውን እርምጃዎች ልትቀስ በተሳተ ዜና ምክንያት የለንደኑ ኤምባሲ የቢቢሲ ሰዎችን ጠርቶ ማብራሪያ ጠይቆ ነበር ከውይይቱ በኋላም እጅግ ለስላሴ የሚስተዋልበት ደብዳቤ በመጻፍ ጣቢያው ሰላም ለማውረድ ሞክሯል እንግሊዛውያኑ ዊሊያም ዴቪሰንን ከአዲስ አበባ ማባረሩም አልዘነጋሁም በተጨማሪ የቢቢሲ የሮይተርስ እና የዶች ቨለንቶ ካውሽ ጠርቶ ከባድ ማስጠንቀቂያም ሰጥቷል የጀርመኑ ሚዲያ ትንሽ ምርመራ ቢፈልግ ነው እንጂ የቀርሞ የሲኤንቢሲ ጋዜጠኛ ክሪስቲንስ ሞንዱዋ ዊሊያም ዴቪሰንን በተንታኝነት አስገብታ ሩብ ሰዓት ያህል ስታቆየው ጠርጥረን ነበር የሞናሽ ዩኒቨርሲቲ ምሩቅን መከታተሉም እየከፋም ዶች ቨለም የኤፍቢ እጣ ገጥሞት እንዳይሆን ብለን እንለፈው ሊሆን ይችላል ከነዚህ ነጥቦች ተነስተን ወደ ወሳኙ ጥያቄ እንለፍ ለመሆኑ ብሪታንያ ህዋትን በዚህ ደረጃ መታደግ ለምን ፈለገች እና ጌቶችን እንመልከት እርስ በእርስ ሎርድ የሚባባሉ አስመሳዮች የሞሉት ፓርላማ አላቸው እነዚህ ሰዎችም የሚዲያ ጦርነቱ አንድ አካል ነበሩ ሶስት ታሪኮች በመጥቀስ የዝቅተታቸውን ጥልቀት አሳያለሁ ዋጋ ለገሰ ይከተላል ከጦርነቱ መጀመር አራት ቀን በፊት APPG4 Eritrean or Party Parliament's Group የተባለው የእንግሊዝ የፓርላማ አባላት ቡድን አንድ አስገራሚ ደምዳቤ ለብሪታንያ የውጭ ጉዳይ ሚኒስተር ይጽፋል የዩናይትድ ኪንግደም መንግስት የትግራይ በሰላማዊ መንገድ ከኢትዮጵያ ልትለይ ስለሆነ አስፈላጊውን እርዳታ ያደርግላት ምናልባትም ከነጻነት በኋላ ዙሪያዋን በጠላት ስለምትከበብና ኢትዮጵያና ኤርትራም ጥቃት ከተሰነዘሩባት ከወዲሁ መንግስታችን ያስብበት ይላል ጭብጡ ቡድኑ መንግስታዊ ያልሆነ ኢ መደበኛ ድርጅት መሆኑና በፓርላማ ባልነታቸው ያላቸውን ተደማጭነት በመጠቀም በኤርትራ ለውጥ እንዲመጣ መንግስታቸውን ለማሳሰብና ለማስገንዘብ የተመሰረተና ለትርፍ ያልተቋቋመ መሆኑን ይናገራል ጠለቅ ብለን ስንመለከተው ግን ከኤርትራ ተቃዋሚዎች የሚቆጠርለትን ምንዳ እየፈረመ የሚወስድበት ውል ከፓርላማው ዌብሳይት ላይ ይገኛል ኖቬምበር
24 የማርቲን ፕላውቶ ኤርትራን ሆፕ ድረገጽ አንድ ሰበር ዜና አቅርቧል። The debate in the UK Parliament today on Tigray in full sail የዩናይትድ ኪንግደም ፓርላማ የሊቨርፑልን ሮልድ ኦርቶን ጌታ የሚለው የክብር ቅጽል መሆኑ ነው ጠቅሶ ዜናውን ያስነበበው። ፓርላማው በትግራይ ጉዳይ ላይ ያደረገው ሙሉ ክርክር ነበር። መንግስታቸው ዓለም አቀፍ አካላትን አስተባብሮ ምላሽ እንዲሰጥ፣ አለዚያ የዘር ማጥፋት ወንጀል ሊከሰት የሚችልበት ድል በጉልህ እየታየ እንደሆነ የሞገቱበት ነው። ሲተካለል ህዋት ባለስልጣናት ድረሱላቸው የሚል ምልጃ ይሆናል። ከዘጠኝ ቀናት በኋላ ዲሴምበር 2 ላይም ተመሳሳዩን ጌታ ጠቅሶ ተመሳሳይ ክርክር ማካሄዱን ከነሙሉ ቴክስቱ አቀረበ። ይሄኛው ትዕዛዝና መመሪያ የሚመስሉ ጠንካራ ነገሮችን ያካተተ ነው። እዚች ጋ እኛ ታዛቢዎች ቀላል ነገር እንስራ። የሊቨርፑልን ጌታ ስለ ትግራይ መገንጠልና መደረግ ስላለበት እንግሊዛዊ እርዳታ ደብዳቤ በመጻፍ ያስገረመ ቡድን ውስጥ እንፈልጋቸው። ዴቪድ አልተን ከኤፒፒጂ 4 ኤርትራ ምክትል ሊቀመንበር ምናብርት አንዱ ናቸው። እነ ማርቲን ፕላቶች ይህ የነ ማርቲን ፕላቶና የክራይሲስ ግሩፕ ቅኝት በልዩነት ይመለከታል። ፓርቲን ጠቅላላ የሚያድንና የኤልቱን ጎራ እንዲያስተባብር የታዘዘ ይመስላል። ከጦርነቱ ጥቂት ቀናት በፊት አንድ አስደጋጅ ጽሑፍ ጽፎ ነበር። Meltdown threat facing the Horn of Africa ይላል ርዕሱ። ኢትዮጵያ ወደ ሶስት አገርነት ትቀየራለች። ትግራይ፣ ኦሮሚያና የኢትዮጵያ ሶማሊላንድ የተቀሩት ከሶስቱ ወደ ፈለጋቸው ይሄዳሉ ወይም ራሳቸውን ችለው አገር ይመሰርታሉ። በትግራይ ጦርነት ከተነሳ ኤርትራም ከመበታተን አትድንም። የኤርትራው ዳንክሊያ ክልል የቀድሞቹን አካለ ጉዛይና ስራኤን በዋንነት ይጠጋል። ኢትዮጵያና ኤርትራም ይጠፋሉ። ይሄ ግምት አይደለም፣ ከሴናሪዮ የዘለለ ነው ሲል ሳይንሳዊ ትንታኔው ደመደመ። ወደዚህ መደምደሚያ የገፉትን ምክንያቶች ባለመጥቀሴ የሚዛዊነት ችግር የሚያመጣ ከሆነ ይቅርታ እጠይቃለሁ። ለሶስት አስርት ዓመታት በላይ ፖለቲካ ተንትኛለሁ የሚል ተመራማሪ ለበርካታ ዓመታት የታላቋ ብሪታንያ የአፍሪካ ቀንድ አማካሪ እንዲህ ያለ ነገር ሲያትት መስማቴ ከማስገረምም አልፎ ለማመንም ታገለኝ። ስለ ቀጠናውም ሆነ ስለ ኢትዮጵያ ፖለቲካ ያለውን የደከመ እውቀትም አስጥቶልኝ አልፏል። ከዚህ በፊትም በፔቹ ያቀረባቸው የነበሩ የራሱም ሆኑ የሌሎች ጽሑፎች በተመሳሳይ ሴራና እብሪት የታጨቁ ከሰባ ዓመት አዛውንት የማይጠበቁ ነበሩ። ደጋግመው ንጽረ አህዳዊነትና የአማራን ጠቅላይነት ለመስበክ ይታትራሉ። ማዕከላዊ መንግስቱን ያቃልሉታል። የሰሜን እዝ መጠቃት በጠርጣሪ ተጠቅሶ የጌታቸው ረዳ መግለጫ በተአማኒነት ሲደጋገም ታገኘዋለ። ክራይሲስ ግሩፕም አለ። ብራሰርስ ኒውዮርክ ዲሲ እና ለንደን ቢሮ አለኝ ይላል። ስድስት ያህል ሰፋፊ ሪፖርቶችን አቅርቧል። አብይ አህመድ ንጉሳዊ ስርዓቱን ሊመልስ ነው። ኢህአዴግን አፍርሶ ብልጽግና መመስረቱም እንደ ዋና ማሳያ ያቀርባል። ይህም ኢትዮጵያን ከመፈራገጥ ማጥ እንደሚዘፍቃት ያትታል። ስለ ትግራይና አማራ የድንበር ጉዳይ በየመስመሮቻቸው በየጥራዞቻቸው አጥብቀው ያነሳሳሉ። አክራሪ ብሔርተኞች በአማራ ክልል እንዳይሾሙ የሚጠይቅባቸው ገጾችም አሉ። ወልቃይትና ራያን አማራ እንዳይጠይቅ ማለቱ ነው። ጨምቅ አድርገን ስናየው ጦርነቱ ሳይነሳ የወልቃይት ጠገዴን መሬት በትግራይ ስር አስከብረው በኦሮሞ አክራሪዎች አማራን ያስቦካካሉ። የመተከሉን ጭፍጨፋ ጨምረው አዳዲስ የክልል ጥያቄዎችን ለሀገራዊ መበታተኑ እንደማሳያ እያቀረቡ እዚያው እየረሱት ፌዴራላዊ ስርዓቱ በሕገ መንግስቱ መሰረት እንዲከበር እያሳሰቡ በቃ የያዛችሁትን ይዛችሁ ተከባብራችሁ ኑሩ በሚል ማስታረቂያ ላጥ ሊሉ ነበረ። አማራም አናሳ በሆንክባቸው ክልሎች በሰላም እንድትኖር፣ የኦሮሞ ብሔርተኛም ነፍጠኛ እያለ እንዳያሳድድ የነ ወልቃይትን ፋይል ዝጋው፣ ለትግራይ ተውላት፣ አለዚያ ከአብይ አህመድ ጋር በዚህ መልኩ እቀጥላለሁ ካልክ ትግሬም ኦሮሞም ደቡብና ምስራቁም አያስኖርህም የሚል ጭብጥ የሚያስተላልፉ ስክሪፕቶች ነበሩ። ዘመቻው ሲጀመርና
ህዋት ባልተጠበቀ መልኩ ወደ ፍልጠጣ ሲገባስ የለንደኑ ማርቲን ፕላውት ዓለም ትኩረቱን የአሜሪካ ምርጫ ላይ መሆኑን አስተውሎ አብይ ትግራይ ላይ ጦርነት አወጃለን የአፍሪካ ቀንድ እንዳበቃለትም ነገረን ክራይሲስ ግሩፕስ 2 ወይ 3 አጫጭር ማሳሰቢያ መሳይ ብሩፋን ለቀቅ እናድርግ የባልደረባይ ዊሊያም ዴቪንስ መባረር በዙም ግልጽ አልሆነልኝም የሚል ጨምረንበትና ወደ ዝምታው አገባች ለክ በህዋ ዘመን እንደነበረችው ዝም አለች የነ ማርቲን ፕላውት ከራስ ገዝነት እስከ ግንጠላ የዘለቀው ዘመቻም በየትኛውም ሂሳብ የዘገየ ስለነበር ሂሳብ ማወራረድ ግድ ሆነ የናግሩኖ ጋር በ50ያ በሰሜን ኢትዮጵያ ራሱን ደገመ የነ ማርቲን ፕላውት አንበሳ በሶስት ሳምንታት ከቀፍታ ሆመራና ከኮፍኮፍቶ ዳር እየተበጠረ ወርቅ አምባዋሻው ስከተለ ኢትዮጵያ ትውደ.ዶት.ዶት.ዶት ኢትዮጵያ ከሚለው ስምና ግብር ጋር የከረ ጠብ ካላቸው ሀገራት መካከል እንግሊዝን የሚወዳደር አይገኝም ዩናይትድ ኪንግደም ለሚል መጠሪያቸው የክብር መዝሙር ጽፈው ለሌሎች መበታተንና ማነስ እንቅልፍ የማይወስዳቸው እኩያናቸው ብሪታንያ የህዋቱንኛ ወዳጅ ነበረች ነችም ምንም አይነት ወዳጅ እሱን አይተካላትም ከኢሳያስ ደግሞ ጠብናት ኬርትራ ተሻርካ ኢትዮጵያ ወደ ባልባ ካደረገች በኋላ አስመራን እንደ ፋብሪካ ሸገርን እንደ ጥሬቋ ልታደርግ ነበር በነጋሪ ልባ ያሰላችው የናፈቀው የማወደቀ መዝሙር ግን የሲሲሊ ድሮን ተረጋግቶ ጠበቃትና ነገር ዓለሟን አሳከረባት ትንሽ ከነቃ አትፈልግም አንተ ከነቃ ልትፈልጋትም አትችልም ኢሱ ደግሞ ቁመቱን ከሚያሰናዳው ሰማይ ታካኪ ኢጎ በቀር ከየትኛውም ጠላት ጋር ፖለቲካሊ ሞግቶ ጥቅሙ ለማስከበር በቂ አቅም አለው ስለተነቃቁ ሲፈላለጉ ኖሩ እንግሊዝ 20 አመታት ከህዋት ጋር ይደከመችው ወዲ አፎምን ለመጣል ነበር ጎን ለጎንም ትግራይን እያፈረጠመች ለአስመራ ክስመት ስታራግብ ነበር ሁለቱንም በአንድ ጥይት የሚጠልል ጥበብ ደግሞ ወልቃይትና ራያ አካባቢ ብቻ ነበር መገኛው እሱን ለአድዋዎቹ ትለቅባቸዋል ናቅፋ የጁና ቋራ ይብረከረካሉ የነን ድራማ ለመተወን ከፍ ዝቅ ሲባል ነገር ተገላብጦ አረፈው ማች የተባለው ጫፍ ደርሶ ሲመለስ ጉዳዩ መቅማቅ ወርዷል እደግመዋለሁ ብሪታንያ ኢሳያስን አትወደውም ኦነግም ሲቸግራት የምትመዘምዘው ጋርዷ ነው ኢሃፓ ኢሃዲግ መኤሶን ኢደዩ ኢዜማ ብልጽግና ምናምን አይደላትም አማራን ማየት አትፈልግም አህዳዊ ጨፍላቂ ጠቅላይ ትለዋለች አርሲ ባሌ ሀረርና ቦረና አካባቢ ይደላታል ከሸዋ ኮኮባ አይገጥምም እንዲህ ለተመሰቃቀለው የዛሬ አሳፋሪ መልካችን እቺ እኩይ ሀገር ያዋጣችው ቀለም ብዙ ነው የስግብግብነት ሊቃውንት የግለኝነት ተምሳሌት የሲራ ሚዛኖች ናቸው ከሸኔ የተማረኩ የርቀት መመለከቻ መነጽሮች ስትሪቻቸው የት እንደሆነ ብርሃኑ ጁላ ያጫውት የጌታቸው አሳፋ ልጆችም ለንደን ሆነው ሙድ ሲይዙ እያየኮ እንዴት አሳልፋ አትሰጠንም አትበል አፍቃሪ ህዋት ሁላ ድግሪውን ከተባበሩት የለንደንና የወዳጆቿ ዩኒቨርሲቲ ሲሸምቱ ከታዘብክ ብቻ ይበቃል የእንግሊዝ መንግስት በተራዶ ድርጅቶችና በዲኤፍአይዲ በኩል አንደኛ የህዋት መንግስት እርዳታ ለጋሽ የነበረ መሆኑን አስታውስ ለምን እና የት እርዳታ እንደሚሰጥም ኮስተር ብላ አጣራ የኤርትራ መንግስትን የሚቃወሙ ቡድኖችን ግለሰቦችና ድርጅቶችን በመደገፍ በማስጠለል ለምሳሌ ምድሪ ባህሪ ዌብሳይት እሴና ቲቪና የአካል ሙቭ ተጠንቃሽ ናቸው ከኔዘርላንድ ጋር በመሆን የቡና ንግድን በመቆጣጠር የህዋትን የፖሊሲ ደህንነት መስሪያ ቤት በማዋቀር የ1988ቱን በኢሳያስና መለስ መካከል የተደረገ ስምምነት በማዘጋጀትና በማስተናገድ የሶማሊላንድን ፖለቲካ በማርቀቅ ከህዋት ጋር የበርባርን ፖለቲካ በመዘወር የኦጋዲንና የኢትዮ ሱዳንን ድንበር እንደ ታይም ቦምብ በማስመር የዶላር ሽሽቱን በዋናነት በመምራት ኢትዮጵያ እስከዛሬ ድረስ እየተከተለ ከባድ ችግርነት የሚያሳያትን የሰሜን ኢትዮጵያ ፖለቲካ በማሾር በተለይም የአማራና የትግራይ ጥላቻ መነሻ በመሆን የፈረንሳይን የበላይነት ከላይኛው የናይል ተፋሰስ ለማስወገድና ግብጽን እግር ከላይኛው ተወርች ለመቆጣጠር ሲሉ በኢትዮጵያ ውስጥ ፖለቲካዊ ጣልቃ በመግባት
ያልፈተፈቱትን ጠይቀኝ። የመረብ ፖለቲካ የሁመራ ሲራ የራያ ቆቦ ሽኩቻ የነሱ እኮ ነው። ከቀዳማይ እስከ ሳልሳይ ወያኔ ታሪካቸውን ፈልግ። ከኢጣሊያውያን ጋር በመመሳጠር ምጽዋን አሰብን ቀምተውናል። ባዶዋ ጦርነትም ከኢጣሊያ ጎን በመሰለፍ ኢትዮጵያውያንን ወቅቷል። ግፋቸው ሞልሶ የሚፈሰውን የናይል ታሪካዊ ውሎችንም ለግብጽ በማድላት ከባድ ጠባሳ ጥለውብናል። ምንም እንዳናለማ አድርገውናል። በጋምቤላና በጥቅሉ በምዕራብ ኢትዮጵያ ፖለቲካ ውስጥም ቡና፣ ወርቅና መሰል የንግድ መስመሮችን በህገወጥ መንገድ በመቆጣጠር ያንን ቀጠና እስከዛሬ ድረስ ከልማት ከሰላምና ከእርገት አርቀውታል። በደቡብና በሶማሌ በሚተውኑት የስድስተኛ ድራማቸው አንጀት የሚጠብስ ደባ ተብትበውብናል። የጁባላንድን ረመጥ እየቆሰቆሱ ሞቃዲሾን ከናይሮቢ ያፋጁብናል። በቦረና በኩል ወላፈኑን ጀባ ይሉናል። በኡጋንዳና በካርቱም ፖለቲካ ውስጥም ከፊት ነገር ግን ሳይታዩ ቆሟል። ከነህንድና አርመን ጋር ያለንን ግንኙነትም በራሳቸው መስመር በመቃኘት የበይ ተመልካች አድርገውናል። ከፈረንሳይ ጋር ባላቸው የመረፍ ሁክር ከቱርክም ከግብጽም ጋር የምስራቁን ፖለቲካ ይፈትጉታል። ሐረሪን ከሲዳማ ያገዘፈው ቁማር የነሱ ነው። የድሬዳዋን የጠቦት ኮንትሮባንድ ፈትሽ፣ የቶጎ ውጫሌን የጫት ደላሎች ስር ምዘዝ። ከሐዋላው ኋላ ያለው ወንበዴ የት ነው ብለው የሜድሮክና የለንደንን አጫወት ተመልከት። የኒቨርና የጮፕ ፖለቲካን በርብር። የዳሽን ቢራን የነበረከት ስሞንን ክስ መርምር። ዩናይትድ ኪንግደም የዓለም ስቃይና ሰቆቃዎች ሁሉ እናት ሆኖ መቀጠሉን ወደዋለች። ዛሬ ከኛ ራስ ላለመውረድ የቲፒኤልኤፍን ጭራ ይዛ የሴራ ትብተባ ትገምዳለች። ተቆጥሮ በማይዘልቀውና የብሱን ከውሃው በሚቆጣጠረው የሚዲያ ኢምፓየሯ ወጥራ ከረመች። አብይና አማራ ንጉሳዊ ስርዓትን ሊዘረጉብ ነው እያለች የማያረጅ ቆሻሻዋን ስታሰራጭ ከረመች። ግን ማን ናት እሷ? የንግስቲቷ ሀገር ዩናይትድ ኪንግደም እንዲህ ናቸው። ታይዋን ላይም ይህንኑ ፖለቲካ ይጫወቱታል። ኢራን ሄደው ከመቶ ዓመታት በፊት ያገኙትን ነዳጅ ከማዕከላዊ መንግስት ሳይሆን ከአካባቢው አርብቶ አደሮች ጋር በመፈራረም ማዕከላዊ መንግስቱን ተሳልቀውበታል። ጉልበቱም በማይዳከም ህገወጥ ኔትወርኮችን በመዘርጋት ግለሰቦችን በነፃ ንግድ ስም በማሳበጥ ስርዓት አልበኝነትን የምታቆነጃጅ ስልጡን ጋንግስተር። ተመልካቾቻችን፣ የሳምንቱ የፍትህ መጽሔት የዋጋ የለገሰ ይህን ይመስል ነበር። ቴድሮስ ይፋ ጽሑፉን እንደወረደ አቀረብኩላችሁ። አብራችሁን ስለነበራችሁ በያላችሁበት በድጋሚ ክብረት ይስጥልን።